ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? በሳውዲ አረቢያ በሪያድ ኤርፖርት ኢትዮጵያውያን ሴት እህቶቻችን የባሪያ ንግድ እየተፈጸመባቸው መሆኑ ተረጋገጠ። መንግስት ሁኔታውን አስቆሚያለሁ ቢልም በሕገ ወጥ መንገድ ወደ ሳውዲ አረቢያ የሚገቡ ሴት እህቶቻችን ከኤርፖርት በሕገ ወጥ ደላላ ታፍነው ወዳልታወቀ ቦታ ይወሰዳሉ። ታፍነው ከተወሰዱበት ቦታ አንድ ሴት 6000-7000 የሳውዲ ሪያል እንደምትሸጥ ታውቋል። በእነዚህ ሕገወጥ ደላላዎች መካከል ኢትዮጵያውያን፣ የመናውያን፣ ፓኪስታናውያን እንደተሳተፉበትም ታውቋል። አንዳንድ የሳውዲ ዜጎችም ሰራተኛ ሲፈልጉ ከኤርፖርት በነፃ ወደ ቤታቸው እንደሚወስዱ ተረጋግጧል። ዛሬ በቪዲዮ የተደገፈ መረጃ እየደረሰኝ ሲሆን በእጅ ላይ ያሉትን መረጃዎች ለሪያድ ኤምባሲ ያስተላለፍኩ ሲሆን የሚፈለገውን ማንኛውንም መረጃ ለመተባበር ዝግጁ ሲሆን፣ ነገር ግን በአሁኑ ወቅት ከአዲስ አበባ ወደ ሳውዲ አረቢያ ለመብረር የተዘጋጁ ሴት እህቶቻችንን የሚመለከተው አካል ሊታደጋቸው ይገባል መልእክቴ ነው። ቀጣውን ቪዲዮ በማየት በሴት እህቶቻችን ላይ የሚደርሰውን በደል በጋራ ሆነን ለሚመለከተው አካል እናድርስ እላለሁ። ለዜናው ጠነቀር ታጠቅ ነበርኩ። አመሰግናለሁ።